ሰላም ሰላም የዋሴ ዩትዩብ የዩትዩብ ቻናል ተከታታዮች እንደምን ከረማችሁ? ዛሬ እንግዲህ ዩትዩብ ላይ ገንዘብ ተከፋይ የሆናችሁ ዩትዩበሮች የግድ መመልከት ያለባችሁ የግድ መሙላት ያለባችሁን ፎርም ነው ይዘን የመጣነው። ከዚህ በፊት ዩኤስ ታክስ ፎርም የሞላችሁ አሁን ያ ኤክስፓየርድ ያደረገ ስለሆነ ዴድላይን አስቀምጦ ገደብ ሰጥቶ ለሁላችንም ኢሜል እየላከልን ያለው ዩትዩብ ስቱዲዮ ላይም ደግሞ እንደዚሁ በኖቲፊኬሽን መልክ ያስቀመጠልን ያለው ያንን ማን ሞላ ፎርሙን ማን አስተካክለ ከል ከሆነ ደግሞ ገንዘባችንን የለፋንበትን ማግኘት አንችልም ማለት ነው። ስለዚህ ገንዘባችንን እንድናገኝ ይሄንን ፎርም እንዴት አድርገን ነው መሙላት ያለብን የሚለውን በዛሬ ቪዲዮአችን ላይ እንመለከታለን። ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ የደውል ምልክቱን መጫን ይኖርባችኋል። አሁን ቀጥታ ወደ ጉዳያችን እንገባለን። ወደ ቪዲዮ ስንገባ እንግዲህ የተላከልን ኢሜል ላይ እንዴት አድርገን ሳይን ኢን አርገን ከዛ ይሄንን ፎርም መሙላት እንደምንችል ስቴፖቹን ያስቀምጥልናል። ይሄው አንደኛው የመጀመሪያው ሳይን ኢን ታደርጋላችሁ፣ ከዛ ፔመንት ኢንፎ፣ ከዛ ማኔጅ ሴቲንግ፣ ከዛ ስክሮል አድርገን ኔክስት ቱ ዩናይትድ ስቴትስ የሚለውን እያለ ሙሉ ስቴፖቹን እዚህ የተላከልን ኢሜል ላይ ያስቀምጥልናል። ስቴፑን ተጠቅመን እንሄዳለን ማለት ነው። በሌላ በኩል ደግሞ ዩቲዩብ ስቱዲዮ ላይ የመጣልን ኖቲፊኬሽን ሪሰብሚት ታክስ ኢንፎ የሚለውን ስንጫነው እዚሁ ጋር አሁንም ስቴፕ ባይ ስቴፕ እንዴት አድርገን ይህንን ታክስ ኢንፎ መሙላት እንደምንችል ያሳየናል ማለት ነው። ታዲያ ቀጥታ እዚሁ ላይ ሳይን ኢን የምትለዋን ቦታ ተጭነን ቀጥታ ወደ አድሰንስ አካውንታችን ገብተን ይህንን ፎርም መሙላት እንችላለን። አሁን ያችን ሳይን ኢን ስንል ይኸው እንደምትመለከቱት ቀጥታ ወደ አድሰንስ ወደ ጎግል አድሰንስ ከቶኛል ማለት ነው። ወይንም ደግሞ በሌላ አማራጭ ደግሞ ከዚህ ውስጥ ሙሉ ለሙሉ እንወጣና ክሮም ላይ ገብተን አድሰንስ ዶት ኮም ብለን ሰርች እናደርጋለን ማለት ነው። እዚህ ጋር አድሰንስ ዶት ኮም ብላችሁ ትጽፋላችሁ። ከዛ በኋላ ሰርች ታደርጋላችሁ። ሰርች ካደረጋችሁ በኋላ ይኸው እዚህ ጋር እንደምትመለከቱ ጎግል አድሰንስ ኤርን መኒ የምትለዋን ትጫናላችሁ። ስትጫኑ ቀጥታ እንዲህ አይነት ታብ ይከፍትላችኋል። ሳይኒን የምትል ቦታ ታገኛላችሁ። እሷን ሳይኒን የምትለዋን ትጫናላችሁ። ስትጫኑ በስልካችሁ ላይ ያሉትን አካውንቶች ኢሜሎች ያመጣላችኋል። ከዛ ውስጥ የእናንተ ጎግል አድሰንስ የተከፈተበትን ኢሜል ትመርጡለታላችሁ። ያንን ስትመርጡለት ቀጥታ ወደ ጎግል አድሰንስ ይከታችኋል ማለት ነው። እዚህ ቦታ ላይ ከገባን በኋላ ታዲያ እንዴት በሁለት አይነት መንገድ ወደዚህ ቦታ መግባት እንደምንችል ተመለከትን። ወደዚህ አይነት ቦታ ከገባን በኋላ ወደ ጎግል አድሰንሳችን ከገባን በኋላ ከላይ የምትመለከቷትን ሶስት ነጠብጣብ ጭረት እንጫናታለን። ከዛ እሷን ከተጫነ በኋላ ከስር እዚህ ጋር ይኸው ፔመንት የሚል ቦታ አለ። ፔመንት የሚለውን ቅድም የተመለከትነውን ስቴፕ ነው የምንጠቀመው። ፔመንትን ስንጫን ፔመንት ኢንፎ የሚለው ይከፈትልናል። ፔመንት ኢንፎን ተጭነን ደግሞ እንጠብቋለን። ፔመንት ኢንፎ የሚለውን ስንጫነው ይኸው እዚህ ጋር ያመጣልናል ማለት ነው። እንዲህ አይነት ኢንተርፌስ ያመጣልናል። ከዛ በኋላ ቅድም እዛ ላይ ስቴፕ ባይ ስቴፕ የሚያሳየን ቦታ ላይ ስንመለከት ማኔጅ ሴቲንግ የሚል ቦታ እንድንገባ ነው የሚያዘን። ይኸው እዚህ ጋር ማኔጅ ሴቲንግ የሚለውን እጫነዋለሁ ማለት ነው። ማኔጅ ሴቲንግ የሚለውን ከተጫናችሁ በኋላ ከዚህ በፊት ለዩኤስ ታክስ የሞላችሁትን ፎርም ያመጣላችኋል ማለት ነው። ከዚህ በፊት የሞላ ነው እንዲህ አይነት ይመስላል። አሁን ቀጥታ እንዴት አድርገን ነው ወደ ሌላ ቦታ የምንገባው ስንል እዚህ ጋር አየርላንድ ታክስ ኢንፎ እና ዩናይትድ ስቴትስ ታክስ ኢንፎ የሚል ቦታዎች አሉ። ከዛ ከፊት ለፊታቸው የእስክሪብቶ ምልክት አሉ እነዚህ ሴቲንጎች ጋር ማለት ነው። ስለዚህ ዩናይትድ ስቴትስ ታክስ ኢንፎ የሚለው ፊት ለፊት ያለችዋን የእስክሪብቶ ምልክቷን እርሷን አንድ ጊዜ እንጫናታለን ማለት ነው። ወደ ዛሬ ፎርማችን ለመግባት እርሱን ስንጫን ከዚህ በፊት የሞላ ነውን ማን እንደሞላው ይኸው ፒኦ ቦክስ የሚለውን አድራሻዬን ሙሉ ለሙሉ ያስቀምጣል። ከዛ ማኔጅ ታክስ ኢንፎ የሚል ደግሞ ከስር በሰማያዊ ከለር አስቀምጦልናል። እሱን አንድ ጊዜ እንጫናለን ማለት ነው። ማኔጅ ታክስ ኢንፎ የሚለውን እንጫናለን። እርሱን ስንጫን ደግሞ ይኸው እንደምትመለከቱ ሁለት ታክስ ኢንፎርሜሽኖችን አምጥቶልናል። አየርላንድ ታክስ ኢንፎ እና ዩናይትድ ስቴትስ ታክስ ኢንፎ የሚሉ ሁለት ናቸው። ሁለቱም አፕሩቭድ ሆነዋል ማለት ነው። ነገር ግን ዛሬ የምንሞላው ዩናይትድ ስቴትስ ታክስ ኢንፎ ነው። ከዚህ በፊት ሞልተናል። አሁን ኤክስፓየርድ የሚሆንበት ቀን ደርሶ ነው። ይህንን ካልሞላን ኤክስፓየርድ ያደርጋል፣ ገንዘባችንን ማግኘት አንችልም ማለት ነው። ስለዚህ የሞላሁት መቼ ነው? ሰሚት ያደረግኩት ይኸው እዚህ ጋር እንደምትመለከቱት 2021 ዓ.ም ነው። ከስር ያለውን ሾሞር የሚለውን አንድ ጊዜ እንጫነዋለን። ሾሞር የሚለውን ስንጫነው እንግዲህ በእንዲህ ያለ መልኩ ይህንን የሚመስል ኢንተርፌስ አሁንም ይከፍትልናል። ከዛ በኋላ አፕሩቭድ የሆነው መቼ እንደሆነ ይነግረናል። ይኸው ዲሴምበር 31 2024 ዓ.ም ኤክስፓየርድ እንደሚያደርግ ይነግረናል። ሰሚት ያደረግኩት ደግሞ 2021 ዓ.ም ጁላይ ላይ ነው ያደረግኩት ማለት ነው። ስለዚህ ዲሴምበር 31
2024 ዓመተ ምህረት ኤክስፐርድ ከመሆኑ በፊት ይህንን ፎርም መሙላት አለብኝ። የሌሎቻችሁም በእንድ ያለ መልኩ ነው ተቀምጦላችሁ የምታገኙ። ስለዚህ አሁን ቀጥታ ምንድን ነው የምናደርገው? ወደ ጎን እናስጠጋና ከስር ያለውን ትተን ወደ ጎን እናስጠጋና ሰብሚት ኒው ፎርም የሚል ታብ እናገኛለን። ይሄው እዚህ ጋር ሰብሚት ኒው ፎርም የሚል እናገኛለን። የባለፈውን ትተን አዲስ እንሞላለን ማለት ነው። እሱን ስናደርግ ደግሞ እዚህ ጋር ያው ስታርት ኒው ፎርም የሚል ይመጣልናል። እሷን ስታርት ኒው ፎርም የምትለዋን አንድ ጊዜ እንጫናታለን ማለት ነው። እሷን ስንጫና አሁንም ደግሞ በእንዲህ ያለ መልኩ ይመጣና ስታርት ፎርም ይላል። ሁሉንም አንድ ባንድ ካወራውላችሁ ካነበብኩላችሁ ቪዲዮ ይረዝምባችኋል። ለዛ ነው ቀጥታ አክሽኑን ብቻ እየነገርኳችሁ ያለሁት። ስታርት ፎርም የሚለውን አንድ ጊዜ እንጫናለን። ከዛ በኋላ ኢሜላችሁን ፓስወርድ እንድታስገቡ ይጋብዛችኋል ማለት ነው። የኢሜላችሁን ፓስወርድ ታስገባላችሁ። ይኸው እኔ የኢሜልን ፓስወርድ ካስገባ በኋላ ኔክስት ብየዋለሁ። እናንተም የኢሜላችሁን ፓስወርድ ካስገባችሁ በኋላ ኔክስት ትሉታላችሁ። ከዛ ትንሽ እንጠብቀዋለን። ኔትወርክ ነው በመሃል እየቆየብን ያለው ማለት ነው። ከዛ በኋላ ቀጥታ ፎርምን እንድንሞላ ይጋብዘናል ማለት ነው። የመጀመሪያውን ፎርም አምጥቶልናል ማለት ነው። ይሄ ወደ እናንተ ዙም አድርጌ ሳሳያችሁ ዩናይትድ ስቴትስ ታክስ ኢንፎ ይላል። ከዛ በኋላ ምንድን ነው የሚለን? የግለሰብ ነው ወይንስ ደግሞ ግለሰብ ያልሆነ የድርጅት አካውንት ነው ይላል። ኢንዲቪዥዋል ስለሆነ ኢንዲቪዥዋል እንልና እሷን ቲክ እናደርግና ኔክስት እንለዋለን። ሁለተኛው ስቴፕ ደግሞ የአሜሪካ የውጭ ዜግነት አላችሁ ዩናይትድ ስቴትስ ዜግነት አላችሁ ወይስ የላችሁም ነው የሚለው። ካላችሁ አዋለን ብላችሁ ትሞላላችሁ፣ ከሌላችሁ ደግሞ ኖ ብላችሁ ትሞላላችሁ። ኢትዮጵያ ውስጥ ያላችሁ ያው እኔ የምሞላው ነው የምትሞሉት፣ ኖ ትላላችሁ። ከዚህ ፊት የሞላ ነው ደግሞ ሶስተኛው ስቴፕ ምንድን ነው? ደብሊው ኤት ቢን የሚለውን የታክስ ኢንፎርሜሽን ነው የምንሞላው። እዚህ ጋር ሁለት አይነት ነን፣ ኢንዲቪዥዋል እና ኢንዲቪዥዋል የሚል አለ። እኛ ደግሞ የግለሰብ ስለሆነ ኢንዲቪዥዋል ስለሆነ መጀመሪያ ላይ ከላይ የምናገኘውን ደብሊው ኤት ቢን የሚለውን ቲክ እናደርግና ኔክስት የሚለውን እንጫናለን ማለት ነው። እርሱን አንድ ጊዜ ከተጫንን በኋላ ስታርት የሚለውን አንድ ጊዜ እንጫናለን። እሱን ከተጫንን በኋላ ታዲያ ወደ ቀጣዩ ስቴፕ ያስገባናል ማለት ነው። ወደ ቀጣዩ ስቴፕ አስገብቶኛል ማለት ነው። ይሄኛው ስቴፕ እንግዲህ ሰባት ስቴፖች አሉት ማለት ነው። እነዚህን ሰባት ስቴፖች ሞልተን ከጨረስን በኋላ ሰብሚት እናደርጋለን ማለት ነው። ስለዚህ የመጀመሪያውን ስቴፕ ስንመለከት እንግዲህ እዚህ ጋር በማስም እንዳለ ስሜን አስቀምጦልኛል፣ ዋሲሁን ሰይድ ይላል። የእናንተንም እንደዚያው ያስቀምጥላቸዋል። ሁለተኛውንም እንተዋለን። ሶስተኛው ላይ ቦታ ካንትሪ ይጠይቃልና ያንን እናንተ አድሰንስ በአድሰንሳችሁ የምትጠቀሙበትን ሀገር ነው። ውጭ ካላችሁ የውጭ ያላችሁበትን ሀገር አድሰንሳችሁ የምትጠቀሙበትን ሀገር ገንዘብ የሚገባላችሁ የትኛው ሀገር ላይ ሆናችሁ ነው የሚለውን እሱን ነው የምታስገቡት። እኔ ለጊዜው ኢትዮጵያ ውስጥ ሆኜ ስለሆነ ይህንን እየሞላ ያለሁትኝ የምቀበለውም ኢትዮጵያ ውስጥ ሆኜ ስለሆነ ኢትዮጵያ ውስጥ ያላችሁ ኢትዮጵያ ብላችሁ ትሞላላችሁ ማለት ነው። ሌሎቹን ግን እዚህ ጋር ፎሬንቲን የሚሉትን ሌሎችንም ደግሞ ኦፕሽናል የሚል ስላለበት እርሱ አማራጭ ስለሆነ ልትተው ትችላላችሁ። ኔክስት ትሉታላችሁ ማለት ነው። ያንን የመጀመሪያውን ስቴፕ በእንዲህ ያለ መልኩ እናልፈዋለን ማለት ነው። እንግዲህ አሁን ወደ ቀጣዩ ወደ ሁለተኛው ስቴፕ ገብተናል። ሁለተኛውን ስቴፕ እንግዲህ ስትመለከቱት ብዙ ኢንፎርሜሽን የሚጠይቀን ቦታ ነው ማለት ነው። ስትሬት አድሬስ ይጠይቀናል፣ እንደዚሁም ደግሞ ያለንበትን ሲቲ ይጠይቀናል፣ ፖስታል ኮድ ይጠይቀናል። ሌላ ደግሞ ሁለተኛ ላይ ያለውን እንኳን ኦፕሽናል ስለሚል እሱን መዝለል ትችላላችሁ። ምንም ባትሞሉት ችግር የለውም። እዚህ ጋር ከላይ ያለው ያው ቅድም ስለሞላ ነው ኢትዮጵያ ብሎ ይመጣል። ሁለተኛው ስትሬት አድሬስ ያላችሁበትን ከተማ ነው። አዲስ አበባ ከሆናችሁ አዲስ አበባ ብላችሁ ትሞላላችሁ። ሁለተኛውን ትዘሉታላችሁ። ፖስታል ኮድ ያላችሁ ከተማ ፖስታል ኮድ ታስገባላችሁ። ለጊዜው እኔ ያለሁበት ከተማ ሆለታ ስለሆነ ሆለታ ደግሞ ፖስታል ኮድ ስለሌላት ፖስታል ኮድ የሚለውን እዘለዋለሁ ማለት ነው። ሲቲ የሚለው ላይ ደግሞ ሆለታ ኢትዮጵያ ብዬ ጽፍ ያለው ማለት ነው። ይሄ የኔ የአድሰንስ ፎርም ነው። ይህንን በሚገባ ከሞላችሁ በኋላ እንግዲህ ከስር ሜሊንግ የምትላለች ቲክ የምትደረግ እሷን ቲክ ስታደርጉ ከስር ያለውን አውቶማቲክ ያስገባላችኋል ማለት ነው። እሷን ቲክ ካደረጋችሁ በኋላ ኔክስት የሚለውን ትጫናላችሁ ማለት ነው። ይህን ስትጫኑ እንግዲህ ወደ ቀጣዩ ሶስተኛው ስቴፕ ያስገባናል። እርሱንም ደግሞ እንሞላለን ማለት ነው። ኔትወርክ ነው በመሀል ትንሽ እየቆይብን ያለው እንጠብቀዋለን። እንደምትመለከቱት ወደ ሶስተኛው ታክስ ትሪቲ ወደሚለው ኦፕሽን አስገብቶኛል ማለት ነው። ስቴፕ አስገብቶኛል። አሁን እሱን ኖ ብለን ቀጥታ ኔክስት እንለዋለን። ኢትዮጵያ ውስጥ ያላችሁን የሚሞላው ነው የምትሞሉ ብያችኋለሁ። ኖ ብላችሁ ኔክስት ትሉታላችሁ ማለት ነው። አሁን ወደ አራተኛው ታብ ገብተናል ማለት ነው። ይህኛውንም አክቲቪቲ ኤንድ ሰርቪስ ሪፎርምድ የሚለውንም እሱንም ኖ ብላችሁ ቲክ ታደረጋችሁ በኋላ ከስር ኖ ብላችሁ ኖ የምትሏን ከመረጣችሁ በኋላ ከስር ቲክ የምትደረግ ቦታ አለች። እሷንም ቲክ አድርገን ነው ኔክስት የምንለው። እዚህ ጋር ኖ ብቻ ብላችሁ ኔክስት እንዳትሉ፣ ኖ ካላችሁ በኋላ ራይት የምትደረገን ቲክ የምትደረገውን ቲክ ካደረጋችሁ በኋላ ኔክስት ትሉታላችሁ ማለት ነው።
እርሱ ኔክስት ትሉት እንግዲህ ወደ ቀጣዩ ስቴፕ ያስገባናል። አምስተኛው ስቴፕ ላይ ያለ ነው። ይሄ ደግሞ ታክስ ኢንፎርሜሽናችን ምንወስድበት ነው። ፔፐርለስ ከዚህ በፊት መርጠናል። ከስር ያለችው አንቲክ የምትደረጓን ብቻ ቲክ አድርገን ኔክስት ብለን እናልፋለን ማለት ነው። ምክንያቱም ፔፐርለስ ነው። ከዚህ በመቀጠል ያለውን ስቴፕ እንግዲህ ስድስተኛውን ቲክ አድርገን ብቻ ኔክስት ነው ምንለው። ወደ ሰባተኛው ስቴፕ ያስገባናል። ከዛ ቀጥሎ ሰባተኛው ስቴፕ ላይ ሁለት ቲክ የሚደረጉ ነገሮች አሉ። እነሱን ቲክ እናደርግና እኛው ራሳችን ስለሆንን ይህንን ፎርም የሞላ ነው ከስር ስማችን ያመጣልናል። የስ እንለዋለን ማለት ነው። የስ ካለን በኋላ ኔክስት የሚለውን ወይም ደግሞ ሰሚት የሚለውን የመጨረሻውን ስቴፕ እንነካዋለን ማለት ነው። እሱን ስንጫን እንግዲህ ይኸው በሚገባ ዩር ታክስ ኢንፎ ሃዝ ቢን አክሰፕትድ ብሎ መጥቶልናል ማለት ነው። በሚገባ ይህንን የታክስ ኢንፎርሜሽን ሞልተናል። አዲስ ጀማሪ የሆናችሁ የዩኤስ ታክስ ፎርም የምትሞሉ ሰዎችን በዚህ መንገድ መሙላት ትችላላችሁ። እንደዚሁም ደግሞ አሁን ኤክስፓየርድ አድርጉባችሁ የምትሞሉም እንዲህ መሙላት ትችላላችሁ። ይኸው እንግዲህ ቅድም 2021 ነው ሰሚት ያደረግኩት፣ አሁን 2024 ይላል። ኤክስፓየርድ የሚያደርገውም ደግሞ 2027 ነው ማለት ነው። ዲሴምበር 31 2027 ነው። ይህንን በሚገባ ይህንን ፎርም ሞልተን ጨርሰናል ማለት ነው። ይህንን ስንጨርስ ታዲያ ኢሜይልም ይገባልናል፣ አፕሮቭድ መሆኑን ኢሜይል ይገባልናል። ወደ ጂሜላችን ገብተን ስንመለከት እንግዲህ ይኸው ወዲያው ገብቶልናል ዩር ታክስ ኢንፎርሜሽን ሃዝ ቢን አፕሮቭድ ብሏል ማለት ነው። ስለዚህ በእንዲህ ያለ መልኩ ይህንን ታክስ ኢንፎርሜሽን ሁላችሁም በቤታችሁ ሆናችሁ አሁኑኑ በአስቸኳይ መሙላት ይኖርባችኋል። በተለይ ከዚህ በፊት አድሰንስ ሞልታችሁ ገንዘብ ተከፋይ ሆናችሁ ይህንን ካልሞላችሁ ገንዘባችሁን ማግኘት አትችሉም። ስለዚህ ማግኘት እንድትችሉ ይህንን ማድረግ ይኖርባቸዋል። ለዚህ ቻናል አዲስ የሆናችሁ ሰዎች ሌሎችም እንደዚህ ፈጣን መረጃዎች እንዲደርሷችሁ ሰብስክራይብ አድርጋችሁ የደውል ምልክቱ መጫን ይኖርባቸዋል። ሁላችሁም በያላችሁበት ሰላም ነው።